በእኛም በኩል እኔ ባይ ዘ ዌይ ኢትዮጵያ ውስጥ እግዚአብሔር ረድቶኝ ተማር ያንግ ውመን ኦርጋናይዜሽን በሚል ዌብሳይቱንም ቼክ ልታደርጉ ትችላላችሁ። www.tamaretio.com ኦልሶ ዲቪዲ የደረሳችሁ ሰዎች እዛ ውስጥ አለ እና ላስት ኢየር ፈንድሬዚንግ አዘጋጅቼ ነበረ። ወንድሜ ተፈሪ እዛ ጋር አለ። እንዲሁም ወንድሜ እስክንድር ተነሳና በዛ ላመሰግነው ፈልጋለሁ። ምክንያቱም ያን ጊዜ በጣም መስኖ የነበረ ጊዜ ታስታውሳላችሁ፣ እናቴ ጋር መጥቼ ነው እና ፈንድሬዚንግ ሳዘጋጅ እሱ በዛ አስኖ በቃ የሚበላውን የሚጠጣውን ሁሉ በጣም በጣም ሰፖርት አድርጎኝ ያ ነገር በጥሩ ሁኔታ አልቋል እና አይ ውድ ላይክ ቱ ሴይ ቴንክ ዩ ጄኮብ ዌር አር ዩ ጄኮብ ተባብሮኝ እንድባረክበት ፓስተሩን አዘጋጅቶልኝ በዛ ቤተክርስቲያን የቃል ኪዳን ጊዜያችንን ከአምዬ ጋር አሳልፈናል። ስለዚህ እግዚአብሔር ይባርካችሁ ሁላችሁንም። ያው የእናቶቼን በረከት ጠብቃል። መጀመሪያ ከእናቷ እንጀምራለን። እሱም ልጆቼ የተባረኩ ናቸው በሙሉ። አንድም መጥፎ ልጅ የለኝም። እግዚአብሔር ይችን ልጅ ደግሞ በጣም የተባረከች የተቀደሰች ልጅ ነች። አሁንም እዚሁ ላይ ምስክር ሊሆን ይችላል መባረኳ እና ቴፖርት ተመልሼ በትናንትናው ቀን በአሙስ ቀን ተንከራትቼ ነበር። አሁን ደግሞ የደስታ ተካፋይ አደረገኝ። እግዚአብሔር ቸርነቱ ሰፊ ነው እና አሁን እኔ እንግዲህ ብዙ ለመናገር ስለደከመኝ እግዚአብሔር ይባርካቸው፣ በፍቅር ይሰራቸው፣ ፍሬ ይስጣቸው፣ እድሜና ጤና ይስጣቸው። መጨረሻው ይሄ ነው። አሁን ደግሞ ድሉን ለእናታችን አማርና እንሰጣለን። የተከበራችሁ እንግዶቻችን፣ በልጆቻችን ደስታ ቀን ሁላችሁም ጊዜ ወስዳችሁ እዚች ዕለት ተሰብስባችሁ ስላከበራችሁላቸው እግዚአብሔር ሁላችሁንም በየጓዳችሁ በረከትና ረድኤቱን እግዚአብሔር ይስጣችሁ። አማረ በጣም የዋህ ልጅ ነው። በጣም የዋህ ልጅ ነው። ለእግዚአብሔር ያለው ፍቅር ግን ከምንም የተለየ ነገር ነው። ቤተክርስቲያኑ ሊሄድ ከተነሳ እናትህ ጉድጓድ ውስጥ ልትገባ ነው ቢሉት ትግባ ብሎ ነው የሚሄድ። ለእግዚአብሔር ያለው ፍቅር ከጠንካራ ከመሆኑ የተነሳ ጨካኝ ነው ማለት አይደለም፣ ጨካኝ ነው ማለት አይደለም። እና ሰው ብቻውን ይሆን ዘንድ እግዚአብሔር አልወደደም። አይወድም ይለኛል ይመጣና አንዳንድ እግዚአብሔር አንተ ሕይወትህን ለራስህ ኑር፣ ዝም በልና ኑር። ለአንተ ትዳር ካስፈለገ እግዚአብሔር ቤትህ አምጥቶ ያውልህ ይልሃል። የዛን ጊዜ ጠብቅ። በየቀኑ የምሰጠው መልስ አሁን ዝም ብዬ ሳስብ ይሆናል ያልሆነ ነገር ያልታሰበ ነገር እግዚአብሔር አምጥቶ የኔ መልስ ነው ወይ ብዬ ከእግዚአብሔር ጋር ህሊናዬን እየተን እያልኩ ነው። መልሱን ስለሰጠኝ እግዚአብሔር የተመሰገነ ይሁን። እግዚአብሔር ኑሯችሁን ይባርክ። ሁልጊዜ ደስታ፣ ሁልጊዜ እግዚአብሔርን አንደበታችሁ የሚያመሰግን ምንም አይነት ነገር ፈተና ቢመጣ የእግዚአብሔርን ኃይል የሚያሸንፈው ስለሌለ አንተ እሷ የምትልህን የኔ ብቻ ልክ ነው ሳትል፣ አንቺ እሱ የሚልሽን የኔ ብቻ ነው ልክ ሳትል፣ ለትዳር እንቅፋቶች የሚሆኑት አንዱ ክፍል የኔ ልክ ነው ካለ ከተደማመጣችሁ ሁልጊዜ ፍቅራችሁ ትዳራችሁ አዲስ ነው የሚሆን። እግዚአብሔር በጸጋው እንዲባርካችሁ። ክርስቶስ የቤተ ክርስቲያን ራስ እንደሆነ ወልድ የቤቱ ርስ ነው። አንተ
እንዶች ሴቶች ባሎቻችሁን አክብሯቸው ወንዶች ሚስቶቻችሁን ወደዷቸው ፍቅር የማያሸንፈው ነገር የለም እግዚአብሔር ፍቅር ስለሆነ የኛን ፍቅር ሁሉ ስለተቀበለና እግዚአብሔር ይባርካችሁ አስቀድሞ ያዘጋጃል አታስቡ እዚህ ውስጥ ለምናልባት ሰርግ ለመደገስ ያሰባችሁ ሰዎች እኔ ምስክር ነውናችሁ እግዚአብሔር ያዘጋጃል አሜን ግን አንድ ነገር አስተማረኝ ጌታ እኔ ያ ጥክስ ብቻ ይመስለኝ ነበር እስካሁን ድረስ ስለዚህ ቀን ድረስ ማለት ነው ነገሩን ሁሉ በጊዜ ውብ አድርጎ ሰራው የሚለው በቃ ሁሉ ጊዜ ሰርግ ላይ ተቀሳል ምናምን ጥክስ ነበር ማለት ግን አሁን አወኩት ለካስ አለ ጊዜ ውብ አይሆንም ነገር በጊዜ ሲሆን ግን ኦን ታይም ነው ጌታ ይመጣል ለክ ሊሞዚኑ መጥቶ እህቴ ቤት ገኒ ቤት ሲቆም እናቴ ደግሞ ከኢትዮጵያ በሩ ላይ ከቻለች ቀጠሮ ነበረን እኔ ጌታ እናቴን ከሶስት አመት በፊት ምናልባት ኢትዮጵያ ሄጄ እሷ መስክር ባለችበት ውስጤ መንፈስ ቅዱስ ስላመጣው እናገራለሁ ዛሬ ቀኑ የኔ ነው አሜን እግዚአብሔር ይመስገን ምናልባት እናቴ ሄጄ እናቴ እንዲ ተንከራተተሽ ሎስ አንጀለስ ዲሲ ኢትዮጵያ ምናምን ብዙዎቻችሁ እንደምታውቁ ተንከራተተ እኮ አያስቀርም ጌታ አላታለሁ ሁሉ ጊዜ አንድ ቀን ይመጣል አላታለሁ ጠብቃለሁ ተንበርክኬ አምላኬ ጠብቃለሁ በጓዳ እንባይን እያፈሰስኩ ጌታ ግን መጣ ዛሬ ክብር ለእግዚአብሔር ይሁን ደግሞ እኔ ስላችሁ ደግሞ ስለ ትዳር አይደለም ትዳር ምርቃት ነው ይሄ ምርቃት ነው የሚከተል ነው ዋና ግን አለ ዋና ኢየሱስ ክርስቶስ እሱ መብራት ካልሆናችሁ ዛሬ መብራት ተቀበሉ ዛሬ መብራት በዚህ መንፈስ ቅዱስ ስላለ ልባችሁን ክፈቱ መብራት ነው እሱ ያበራላችሁ ኢየሱስ ክርስቶስ ጌታ ነው እናቴ ምናልባት ተንከራተተች እያለች ታለቅሳለች እሷ መኝታ ቤት ታለቅሳለች እኔ ሳሎን ተንበርክኬ መቼ ነው የሚያልቀው ጌታ ሆይ መቼ ነው ለካስ አልገባኝም ጥቅሱ ነገርም በጊዜው ውብ ነው የሚለው ስለዚህ እናቴ መቼ ነው የሚያልቀው አሁን መጨረሻ ላይ ከሷ ጋር ተባብሪ ረይስ ነገር ማቆሚያ የለውም ማለት ጀመረ ግን ስንፍና አላወራም ከአሁን በኋላ ኢየሱስ ጌታ ነው እውነት አወራችኋለሁ እውነት ነግራችኋለሁ ኢየሱስ ክርስቶስን ያመነ አያፍርም እኔ አላፈርኩም ዛሬ ኢየሱስ ክርስቶስን ያከበሩኝን አከብራለሁ የናቆኝን እንቃለሁ ይላል እና ያከበሩትን ያከብራል ስለዚህ እናቴ ሆይ ምን አልኳት እኔ እኮ ጌታ አንድ ነገር አለኝ ፍላይት ላይ ሆኜ ወደዚህ ስመጣ እግዚአብሔር መንፈስ ቅዱስ ለልቤ ተናገረኝ እንዲህ ሲል አልኳት አንቺ እንዲህ እንደተከራተች እናትሽ እንዲህ እንዳለቀሰች አንቺን ሳከብር አይኗ ሳያይ ወደ እኔ አትመጣም ማለት ጌታ ነፍስ በስውጭ አይደለች ስለዚህ እናቴ እንዲህ ያለ እኮ ስላት እሰይ መድኃኒዓለም ያድርገዋ ነው ያለች የመድኃኒዓለም በጣም ወዳጅ ናት ለሊት ሶስቴ ነው ተነሳ የምትሰልየው እኔ ይቅርታ አድርጉልኝና ኦርቶዶክስ ጴንጤ ምናምን የሚባል ነገር የለም እኔ ጋር እንደገባኝ ማለት ነው ምክንያቱም ኦርቶዶክስ ናት ጌታን ትወዳለች እኔ የማልጸልየውም በለሊት ሶስቴ ትጸልያለች እናቴ ጸሎት ከእሷ ነው የተማርኩት እግዚአብሔር ይመስገን ስለዚህ እናቴ ያልኳት ይሆናለች ልክ ስትገባ ሊሞዚኑ ቆሞ እሷ ወካር ጋር ስገባ እኔ ለተወሰነ ሰከንድ ራሴን አላቅም ነበር ስጄ ነበር ደስታውም ያስታልና ራሴን አይምሮዬ ፈውሶኛል ጌታ አይምሮ በሽታ የለም ሰባት ዓመት እና እናቴ ያልኳት ገና እንደገባች አቅፍ ያስረጋጋ ትዛለሽ አልኳት ሶስት ዓመት በፊት ጌታ አንቺን ሳከብር ሳታይ እናትሽ ሳታይ ወደ እኔ አትመጣም ብሎኛ ስላት ልክ ነው ጊዜው ያለችኝ ክብር ለእግዚአብሔር ስለዚህ እግዚአብሔርን አመስግኑልኝ የረሳሁት በጣም በጣም ለዚህ ነገር በቃ እግዚአብሔር ያዘጋጃል ስብዬ የጀመርኩት እሱን ለመናገር ነው ሄደን እየታለች እንዳልኳችሁ ሌላ ስም መጥራት ምናምን ምናምን ክብሩንም ለጌታ ስለምንሰጥ እያንዳንዱ ስም አንጠራም ገኒ ጨርሰዋለች ያውቋቸዋል አለች የጌታ ያቅሽ የለ የት እንዳለች ያቅሻል የት አለች ሄለን ሄለንዬ ግን እግዚአብሔር ስላዘጋጀው ምስክርነት ስለሆነ ልንገራችሁ ወንድሜ ሽመልስ ነው እዛ ጋር የተቀመጠው ያስተዋወቀኝ ከሰርግ 15 ቀን በፊት እንደ መልአክ አድርጎ ነው የላካት ከወር 15 ቀን በፊት ያገባች ናት ሰለሞን ባለቤቷ ተነሷል ሞዴል ትሆናላችሁ ለወጣቶች ባልና ሚስቶች ናቸው ገና ሃኒሙን ላይ ናቸው ማለት ይቻላል ጌታ ግን ላካትና ይኸው ጋይድ አድርጋ ይሄንን ሰርግ ውብ እንዲሆን
እግዚአብሔር ሷን ተጠቅሟል ክብሩን እግዚአብሔር ወሰደ እሷን ወደዷል አመስግናት ወጣቷል በጣም ሁላችሁም ወጣቷል እግዚአብሔር ያስቀመጠው ወስቴ ፍቅር ነው እንግዲህ የሚጠራችሁ ወደዱ የሚረግማችሁ መርቁ ይላል እንመረቃለን የምርቃት መንፈስ ይለፍባችሁ እግዚአብሔር ባርካችሁ ጨርሻለሁ አዲስ ይሄ ጌታ ኢየሱስ ይባርክ ስላለኝ Yeah, I'm gonna see.